ትናንት በማዕከላዊ ጎንደር ዞን ፋኖ የተባለ ታጣቂ በወሰደው የደፈጣ ጥቃት በርካታ ጉዳት መድረሱ ታወቀ። በሰሜን ጎንደር ዞን ጠለምት ወረዳ በተፈጠረ የመሬት መንሸራተት አደጋ በርካታ ሰዎች ሳይሞቱ እንዳልቀረ ተሰማ። የህዳሴው ግድብ የመጨረሻ ደረጃ መድረሱ ተነገረ። የክልሉ ሰላም ባልተረጋጋበት ሁኔታ በቀጣይ የትምህርት ዘመን ወደ 7 ሚሊዮን ተማሪዎችን ተቀብሎ ለማስተማር መዘጋጀቱን የአማራ ትምህርት ቢሮ ገለጸ። ሰላም ጤና ይስጥልን ውድ ጃኖ ቅማንት ሚዲያ ተከታታዮቻችን፣ እንደምን ቆያችሁ? ይህ የጃኖ ቅማንት ሚዲያ የዘገባ ሰዓታችን ነው። አርዕስተ ዜናዎችን በማሰማት ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። ትላንት በማዕከላዊ ጎንደር ፋኖ የተባለው ታጣቂ በወሰደው የደፈጣ ጥቃት በርካታ ጉዳት መድረሱ ታወቀ። በጎንደር ከተማ ስብሰባ የሰነበቱ የጭልጋና አይከል ከተማ ባለስልጣናት በበርካታ የመከላከያ ሰራዊት ታጅበው በሚመለሱበት ወቅት ፋኖ የተባለ ታጣቂ ቡድን ጓንግ አካባቢ በፈጸመባቸው ጥቃት ጉዳት መድረሱን የመረጃ ምንጮቻችን ገልጸዋል። በተፈጠረው ጥቃት ጭልጋ ቁጥር 2 የተባለው የአማራ ወረዳ ባለስልጣናት ላይ የከፋ ጉዳት ደርሷል የሚሉት የመረጃ ምንጮቻችን የወረዳው ዋና አስተዳዳሪ አቶ ዘለቀ እንቢያለና በስም ያልተገለጸ ሌላ የወረዳው ባለስልጣን መገደላቸውን ገልጿል። ከዚህ በተጨማሪ ሁለት ሌሎች ሰዎች የመቁሰል አደጋ እንዳጋጠማቸው መረጃውን ያደረሱን ምንጮች የአይከል ከተማ አስተዳደር እና የጭልጋ ቁጥር 1 ወረዳ ባለስልጣናት ከአደጋው ያለምንም ጉዳት ማምለጣቸውን ተናግረዋል። የደፈጣ ጥቃቱ የተፈጸመው ከበርካታ ወራት በፊት በጭልጋ ወረዳ ታጣቂዎች ላይ ድንገተኛ ጥቃት ተፈጽሞ 20 የሚሆኑት በተገደሉበት ቦታ ነው የሚሉት ወገኖች የብልጽግና መንግስት በሚያደርገው ኃላፊነት የጎደለው የጸጥታ እንቅስቃሴ ካድሬዎቹንና የመከላከያ ሰራዊቱን ክፉኛ እያስጎዳ ነው ብለዋል። የመረጃ ምንጮች አክለው እንደገለጹት አመራሮችን አጅቦ ሲጓዝ የነበረው የመከላከያ ሰራዊት ላይ ከባድ ጉዳት የደረሰ ሲሆን በጥቃቱ የተገደሉ ሰዎች አስከሬን እስካሁን ከቦታው አለመነሳቱ ታውቋል። የብልጽግና መንግስት በርካታ ክልሎችን ለታጠቁ ኃይሎች አሳልፎ በመስጠት እርስ በርሳቸው እያፋጀ ለመቀጠል በመወሰኑ ለእንደዚህ አይነት ጥቃት ተዳርጓል የሚሉት የመረጃ ምንጮቻችን የጭልጋ ወረዳ ካድሪ ጡጦ አጥብቶ ባሳደገው ፋኖ የተባለ ታጣቂ እየተበላ ነው ብሏል። በተፈጸመው ጥቃት መከላከያ ሰራዊቱ ላይ የደረሰው ጉዳት ምን ያክል መሆኑ ባይረጋገጥም ፋኖ የተባለው ታጣቂ በማህበራዊ ሚዲያ በለቀቀው መረጃ አንድ ኮሎኔልን ጨምሮ በርካቶችን መግደሉን ገልጿል። ፋኖ የተባለውን ታጣቂ ኃይል ያለበት ቦታ ድረስ ሂዶ ማጥፋት የተሳነው የብልጽግና ካድሪ አብረውት ተሰብስበው በሰነበቱት በእናቶ ወርቁ ኃይለ ማርያም ጠቋሚነት ከባድ ጥቃት እንዲደርስበት ተደርጓል። የፋኖ የውስጥ ግብረ ኃይል ሆነው የሚሰሩት እናቶ ወርቁ ኃይለ ማርያም እና ሸሪኮቻቸው ጎንደር ላይ ካድሬዎቻቸውን ሰብስበው ከሰነበቱ በኋላ ከከተማው መውጣታቸውን ለፋኖው ጠቁመው ሳያስመቷቸው አልቀረም ተብሏል። የትላንቱን ጥቃት ተከትሎ የጭልጋ ወረዳ የስልክ አገልግሎት እስከ ዛሬ ከሰዓት ተዘግቶ ከቆየ በኋላ ከጥቂት ሰዓታት በፊት ተለቋል። ሀገሪቱን ለቀውስ አጋልጦ ከባድ ችግር ውስጥ የከተታት የብልጽግናው መንግስት ለታይታ በሚያደርገው ችግኝ ተከላ ፖለቲካ የተረጋጋች ሀገር እየመራ ለማስመሰል እየጣረ ይገኛል። በሰሜን ጎንደር ዞን ጠለምት ወረዳ በተፈጠረ የመሬት መንሸራተት አደጋ በርካታ ሰዎች ሳይሞቱ እንዳልቀረ ተሰማ። በአካባቢው በጣነ ከባድ ዝናብ ተፈጥሯል የተባለ የመሬት መንሸራተት አደጋ በጸለምት ወረዳ አብና ቀበሌ ተከስቶ ከ10 በላይ የሚሆኑ ሰዎችን ገድሏል ሲሉ የተለያዩ ምንጮች ገልጸዋል። የወረዳው ኮሚኒኬሽን ጽህፈት ቤት ጉዳዩን አስመልክቶ ባወጣው መረጃ በመሬት መንሸራተቱ ከሞቱት 10 ሰዎች በተጨማሪ 8 የሚሆኑ ሌሎች ሰዎች ቀላልና ከባድ የመቁሰል አደጋ አጋጥሟቸዋል። ተመሳሳይ የመሬት መንሸራተት በተለያዩ የሀገሪቱ አካባቢዎች በያዝነው ዓመት መከሰቱን ተከትሎ
በኢትዮጵያ ከጉዳዩ ጋር በተያያዘ ወደ 300 የሚጠጉ ዜጎች ሕይወታቸውን ማጣታቸው ታውቋል። በሰሜን ጎንደር ጠለምት ወረዳ በተፈጠረ የመሬት መንሸራተት የ480 አባውራዎች ቤተሰብ የሆኑ ከ2400 በላይ ነዋሪዎች ከመኖሪያ ቀያቸው መፈናቀላቸው ተሰምቷል። ጉዳዩን አስመልክቶ የሰሜን ጎንደር ዞን ኮሚኒኬሽን ዛሬ ባወጣው መረጃ በአደጋው የሞቱ ሰዎች ቁጥር 23 መሆኑን ገልጾ ሕይወት የመታደጉ ተግባር ተጠናክሮ መቀጠሉን አሳውቋል። በዞኑ በሚገኙ ጠለምት፣ ጃናሞራ፣ በየዳና ደርቃይ ወረዳዎች ውስጥ የመሬት መንሸራተት አደጋዎች እየተከሰቱ መሆናቸውን የገለጸው ዞኑ በጠለምት ወረዳ የደረሰው አደጋ ግን የከፋ ነው ብሏል። የመሬት መንሸራተቱ በተፈጠረባቸው አራት ወረዳዎች ውስጥ የሚገኙ 11 የገጠር ቀበሌዎች ውስጥ የነበረ 1800 ሄክታር መሬት ላይ የበቀለ ሰብል መውደሙም ተሰምቷል። ከዚህ በተጨማሪ በንብረት ላይ የደረሰው ውድመት ከባድ መሆኑ እየተነገረ ይገኛል። ከ48 በላይ ቤቶች ሲወድሙ 38 የቤት እንስሳት ሞተዋል። የተፈጥሮ አደጋዎች የሚፈራረቁበት የጠለምት ጃናሞራና በየድ አካባቢ ህዝብ ላለፉት በርካታ ዓመታት ተፈጥሮ በነበረው ድርቅ ክፉኛ ተጎድቶ መቆየቱ ሳይበቃው በመሬት መንሸራተት ለበርካታ ችግሮች እየተጋለጠ ነው ተብሏል። ከላይ በተጠቀሱት አካባቢዎች ያለው የመሬት አቀማመጥና የህዝቡ አሰፋፈር ለመሬት መንሸራተት አደጋ መፈጠርና ከፍተኛ ጉዳት መድረስ የተጋለጡ በመሆናቸው ህብረተሰቡ የቅድመ ጥንቃቄ ስራዎችን መስራት ነበረበት ሲሉ በርካቶች ይናገራሉ። በመንገድ፣ በጤና ተቋማትና በሌሎች መሰረተ ልማቶች እጥረት የሚሰቃዩት የጠለምት ጃናሞራና በየዳ ወረዳ ነዋሪዎች ለበርካታ ዘመናት በመንግስት የተረሱ መሆናቸውን በተደጋጋሚ ሲገልጹ ቢቆይም የሚሰማቸው ጆሮ አላገኙም። አካባቢው በሁለት ዓመታቱ የትግራይ ጦርነት ክፉኛ ከተጎዱ የአማራ ክልል አካባቢዎች አንዱ እንደነበር የሚገልጹ ወገኖች ህብረተሰቡ ራሱን አደራጅቶ በትጋት በመስራት አሁን ካለው ችግር እንዲወጣ ለበርካታ ዓመታት ያሳደገውን መንግስትን ተስፋ የማድረግ ስነ ልቦና መተው አለበት ብሏል። የህዳሴው ግድብ የመጨረሻ ደረጃ መድረሱ ተነገረ። የብልጽግና መንግስት የህዳሴው ግድብ የመጠናቀቂያ ምዕራፍ ላይ እንደሚገኝ በአፈቀላጤ ሚዲያዎቹ በኩል አስነግሯል። ከመጀመሪያ እቅዱ አንጻር ሲገመገም የበርካታ ኃይል ማመንጫ ተርባይነሮችን ቁጥር እንደቀነሰ የሚነገርለት የብልጽግናው መንግስት የሀገር ውስጥ የኃይል ፍላጎቱን ሳያሟላ ለታንዛኒያ መንግስት የኤሌክትሪክ ኃይል ለመሸጥ መስማማቱን ገልጿል። የህዳሴውን ግድብ መጠናቀቅ አስመልክቶ ባለአምስት ስንኝ ግጥም ጽፈው በግል የማህበራዊ ሚዲያ ገጻቸው ያሰፈሩት ጠቅላይ ሚኒስትር አብይ አህመድ ከግድቡ በሚመነጨው ኃይል ምን ያክል የኢትዮጵያ ገበሬዎች መብራት እንደሚያገኙ አልተናገሩም። የኤሌክትሪክ ኃይልን ለመላው ኢትዮጵያ በማዳረስ የህዝቦችን ኑሮ ለማሳደግ ከመስራት ይልቅ ለውጭ አገራት በመሸጥ የዶላር ጥማቱን ለማርካት የሚታገል መንግስት ህዝባዊ ድጋፉን እያጣ ለተረኛው አስረክቦ ለመሄድ የተዘጋጀ መንግስት ነው ተብሏል። የዜጎችን ህይወት ለማሻሻል መንግስት በኃይሉ ዘርፍ ብዙ መስራት እንዳለበት ቢታወቅም ያሉትን የኃይል አቅርቦቶች በአግባቡ አቀናጅቶ የህብረተሰቡን ችግር መፍታት አልቻለም። ለታንዛኒያ ሊሸጥ የታቀደው የኃይል መስመር ዝርጋታ ስራ በመጪው መስከረም አጋማሽ ይጀመራል ሲል የገለጸው የብልጽግና መንግስት አሁን ባለው የጸጥታ ችግርና ስርዓት አልበኝነት እንዴት አድርጎ እቅዱን ሊተገብረው ይችላል ሲሉ በርካቶች ይጠይቃሉ። በህዳሴው ግድብ ላይ ያልሆኑ እርምጃዎችን ለመውሰድ እነ ኢንጂነር ስመኘው በቀለን እስከ ማጥፋት የዘለቀው ሴራ ዛሬ ሀገሪቱን ወደ ተመሰቃቀለ ሁኔታ ከቷታል የሚሉ ወገኖች የህዳሴው ግድብ ቢጠናቀቅም ህዝባችን ሰላም እስካልሆነ ድረስ አንዳች ለውጥ አይመጣም ብለዋል። ልማትና ብልጽግና የሀገሪቱን ሰላምና ደህንነት የተረጋጉ መሆንን አጥብቀው ይሻለው ሲሉ አስተያየት የሚሰጡ ሰዎች በአሁኑ ሰዓት ውስጣዊ ሰላማችን እውን የማድረግ ሥራ ሳይሰራ ልማት አንዳች ፋይዳ አያመጣም ሲሉ አስተያየት ይሰጣሉ። የሀገራችን ልማት በብዙ ትሪሊየን ብር በሚገመት መጠን ያወደመውን የትግራይን ጦርነት የመራው ብልጽግና ዛሬም የሀገሪቱን በርካታ አካባቢዎች ለአማጽያን ቡድኖች አስረክቦ በህዝባችን ላይ ከፍተኛ ጉዳት እያደረሰ ይገኛል። የክልሉ ሰላም ባልተረጋገጠበት ሁኔታ በቀጣዩ የትምህርት ዘመን ወደ 7 ሚሊዮን ተማሪዎችን ተቀብሎ ለማስተማር መዘጋጀቱን የአማራ ትምህርት ቢሮ ገለጸ።
ክልሉ በ2017 የትምህርት ዘመን 6.9 ሚሊዮን ተማሪዎችን ተቀብሎ ለማስተማር አቅዶ እየሰራ መሆኑን ትምህርት ቢሮ አሳውቋል። የአማራ ትምህርት ቢሮ የሕዝብ ግንኙነት ኃላፊ አቶ ጌታቸው ቢያዝን ለኢትዮጵያ ፕሬስ ድርጅት እንደገለጹት በክልሉ ከነሐሴ 20 ቀን 2016 ዓ.ም ጀምሮ እስከ ጳጉሜ 4 ቀን ድረስ ምዝገባ የሚካሄድ መሆኑን ታውቋል። የሕዝብ ግንኙነት ኃላፊው አክለውም በሁሉም ዞኖች የተማሪ ምዝገባ ማካሄድ የሚያስችሉ የቅድመ ዝግጅት ውይይቶች እየተካሄዱ መሆናቸውን ተናግረዋል። በ2017 በጀት ዓመት ወደ 7 ሚሊዮን የሚጠጉ ተማሪዎችን ተቀብሎ ለማስተናገድ መዘጋጀቱን የገለጸው የአማራ ትምህርት ቢሮ በክልሉ እየቀጠለ ካለው የጸጥታ ችግር አንጻር እንዴትና በምን አግባብ የመማር ማስተማር ስራውን ማስቀጠል እንደሚፈልግ በግልጽ የተናገረው ነገር የለም። ቢሮው ባሳለፍነው 2016 የትምህርት ዘመን 6.2 ሚሊዮን ተማሪዎችን ለመመዝገብ አቅዶ 3.7 ሚሊዮን ተማሪዎችን ብቻ ተቀብሎ ሲያስተምር መቆየቱ አይዘነጋም። ክልሉ መጽሐፍትን ለማሳተም 1 ቢሊዮን ብር መድቦ እየተንቀሳቀሰ መሆኑንና የታተሙ መጽሐፍትን ወደ ትምህርት ቤቶች ለማድረስ ተግቶ እየሰራ መሆኑን የጠቆሙት አቶ ጌታቸው ቢያዝን በቀጠናው ባለው የጸጥታ ችግር ምክንያት በታሰበው ልክ እየተከናወነ አለመሆኑን ተናግረዋል። ትምህርት ከማንኛውም የፖለቲካ ሐሳብ ነፃ ነው ያሉት ሕዝብ ግንኙነት ኃላፊው መንግስት ሕግ አስከብሮና የሰላሙን ሁኔታ አረጋግቶ የመማር ማስተማር ሂደቱ ይቀጥል ከማለት ይልቅ ትምህርት በተሻለ ሁኔታ እንዲቀጥል የሃይማኖት አባቶች፣ የአገር ሽማግሌዎች፣ ወጣቶች፣ ምሁራን እንዲሁም ከክልሉ ውጭ ያሉ ግለሰቦችና የተለያዩ አካላት የበኩላቸውን አስተዋጽኦ እንዲያበረክቱ ሲሉ የተለመደውን ብልጽግናዊ ጥሪ አቅርበዋል። ትምህርት ቤቶች የተማሪዎችን ምዝገባ ጀመሩ መባላቸውን ተከትሎ ጃኖ ቅማንት ሚዲያ ከተለያዩ የክልሉ አካባቢዎች ያነጋገራቸው መምህራን አሁን ባለው የጸጥታ ሁኔታ እኛ ስራ እንጀምር ብንል እንኳን ልጆቹን ወደ ትምህርት ቤት የሚልክ ወላጅ ስለመኖሩ እንጠራጠራለን ሲሉ ያላቸውን ስጋት ገልጿል። መምህራኑ አክለውም የክልሉ መንግስት የ2017 የትምህርት ዘመን እንዲጀመር ከማዘዝ በስተቀር ለመምህራንም ሆነ ለተማሪዎች ምንም አይነት ምቹ ሁኔታ አልፈጠረም ሲሉ ተናግረዋል። ከዞን ከተሞች ውጪ በወረዳና በቀበሌ ባሉ ትምህርት ቤቶች ስራ መጀመር እጅግ አዳጋች መሆኑን የገለጹት መምህራን ቁጥራቸው ቀላል የማይባሉ ትምህርት ቤቶች ከመውደማቸው ባሻገር ተማሪዎች ወደ ትምህርት ቤት ሲመጡና ሲመለሱ በፋኖ ታፍነው ስለሚወሰዱና ገንዘብ ስለሚጠየቅባቸው ወላጆች ልጆቻቸውን ወደ ትምህርት ቤት ለመላክ እንደሚቸገሩ ገልጸዋል። ውድ የጃን ቅማንት ሚዲያ ተከታታዮቻችን የዕለቱ ዘገባዎቻችን ይህን መስሉ ነበር። ደህና ቆዩ።